ህግ የሚባል አለ ወይ ብዬ ከራሴ ጋር እንደከራከር አውኛለሁ። ይሄን ያመጣው ለውጥ አመጣን የሚሉ ሰዎች ናቸው። ይሄን ያመጣው ኢህአዴግ ነው። አገሪቱን እየገዛት ያለው ኢህአዴግ ነው። ይሄን ያመጣ ያለው እድል እንስጣቸው ይሄ ለውጥ አልተጨናገፈም ብለው ተስፋ የሚሰንቁ አንዳንድ ኃይሎች ናቸው። ባንተ እይታ ተጨናግፏል? በጣም ተጨናግፏል። በጣም ቀደም እንዳልኩሽ እኛ አደባባይ ወጥተን ስንደግፍ ይሄንን አይደለም። ሰው የሚታረድበትን አገዛዝ ሰው እንዴት ይናፍቃል? አይናፍቅም እኮ። ጠበቃዬ ተነሳ ብሎ እኮ በአንድ ለሊት እኮ 70 ሰው እንዲገደል እኮ የሚያርጉ ሰዎች እኮ ባላምስኮ እኮ ሆቴል እዚህ ካሳንስ ቁጭ ብሎ እኮ ናቸው እኮ ማኪያቶ እየጠጡ ነው የሚዝናኑት። እዛ ሆነ ይሄንን መረጃ ሰማክ ደረሰ? በጣም እንሰማለን። ሰው ይመጣል፣ ወላጆች ይመጣሉ፣ ጓደኞቻችን ይመጣሉ። ያለው ሁኔታ እንከታተላለን። እንደዚህ አይነት ሰቅጣጭ ነገሮች ስታይ ትዕግስታችንም ሊያበቃ ይችላል። ቀይ መስመር አለ። እኛ ገዳዮች አንባለም፣ ግን ተከላካዮች መሆን አያቅተን። የአዲስ አበባ ህዝብ ራሱን ለመከላከል በቂ አቅም አለው። መላው የሀገራችን ህዝብ ኢትዮጵያና ኢትዮጵያዊነትን ለማዳን ትላንትም ከምጽዋ እስከ ሶማሌ ደሙን አፍስሷል። ዛሬም ኢትዮጵያና ኢትዮጵያዊነትን ለማዳን ራሱ መሰዋት ካለበት ይሰዋል። እየወደቀ ይነሳል። እየገደልን እንጨርሰዋለን የሚሉ ሰዎች ግን ህልም ነው እንጂ ቅዠት ነው እንጂ የትም አይሄዱም። ህዝብ ያሸንፋቸዋል፣ ታግሷቸዋል፣ ጊዜም ሰጥቷቸዋል። የህግ የበላይነት እንዲከበር ለመንግስትም ጥሪ እያደረገ ነው። እኛም መንግስትን እየጠየቅን ነው። መንግስት ካለ ከነዚህ ሰዎች ጋር መንግስት በቅርበት የማይሰራ ከሆነ የሟቾቹን ደም በህግ ፊት ሊፈረዳቸው ይገባል። ውጣና ተዋጋ እያለ በየፌስቡክ ላይ የሚጽፍ አንዳንድ በጣም አንሰው የሚያስቡ አክቲቪስቶች መንግስት የህግ የበላይነት የማያስከብር ከሆነ ህዝቡ ለመኖር ሲል ራሱን ለመከላከል ሲል የህግ የበላይነት ማስከበር ወቀር የዛኔ መንግስትም ተጠያቂ ነው። መንግስትም የዚህ የወንጀለኞች ተባባሪ ሆኖ ህዝብ ይጠይቀዋል። መንግስት ራሱን ማዳን ካለበት ወንጀለኞች ከህግ እንደማይበልጡ ማሳየት መቻል አለበት። የህግ የበላይነት መረጋገጥ አለበት። እኔ ባልፈጸምኩት ወንጀል ነው 4 ወር ታስሬ አቃቢ ህግ የሚመሰርተው ክስ ጠፍቶ ነው የወጣሁት። ለአቃቢ ህግ ክስ የሆነ ማስረጃ ግን ዛሬ አጠገባቸው ጋር ተቀምጧል። እዚሁ 4 ኪሎ ቤተ መንግስት አጠገብ ተቀምጧል። እሱን ሊመለከቱት ይገባል። ሳናጣራ እናስልም ያሉትን ቃል ሊያከብሩት ይገባል። ጠቅላይ ሚኒስትሩ የተጣራ ህዝብ እያወቀ ያለው ማስረጃ አለ፣ ሟቾች አሉ። ስለዚህ ደም ረግጠው ቤተ መንግስት መግባት የለባቸውም። ደም ረግጠው የቤተ መንግስት ድግስ እየበሉ ለውጡን እንደግፈው የሚሉትም ሰዎች ወደ ህሊናቸው መመለስ አለባቸው። የህዝብ ደም ሊያሳስበን ይገባል። እንደው አጋጣሚውን እንድታገኝ እና ከጠቅላይ ሚኒስትሩ ጋር ቁጭ ብለህ መነጋገር እድሉን ብታገኝ መሰረታዊ መተላቸውን 3 ጥያቄ ጠይቅ ብትባል አንዱና ትልቁ ነገር ኢትዮጵያዊ ሁኑ ነው ብላቸው አይደሉ? መሆን እና መናገር ይለያያል። መናገር ማንም ሰው ሊናገሩ ይችላል። መሆን ነው፣ ሁኑ ነው። እሳቸው የሚናገሩት ኢትዮጵያዊነት አልሆኑ። እሳቸው የሚናገሩት ኢትዮጵያዊነት እነ ጀዋርም ሜንጫጨብጡ እያሉ የሚያስፈራሩት ኢትዮጵያዊነት አይደለም። ሜንጫውን ቀምቶ እስር ቤት የሚከቱ ኢትዮጵያዊነት ናቸው። የአርበኞች ኢትዮጵያዊነት ነው። የተጋድሎ ኢትዮጵያዊነት ነው። ህግን የሚያስጠብቅ ኢትዮጵያዊነት ነው። ለፍትህ ዘብ የሚቆም ኢትዮጵያዊነት ነው። ከህዝቤ በፊት ራሴን ላስቀድም ብለው ራሳቸውን የሚያጠፉ ነገስታት ያለች ሀገር እኮ ነች። ህዝባቸው እየተጨፈጨፈ ኢትዮጵያዊነት እየደመች እሳቸው እኔ የት እንዳሉ አላውቅም። ኢትዮጵያዊ ሁኑ ነው የምላቸው። ሁኑ መሆን አንድ ጥያቄ ይሄ ነው። አዎ፣ ሁለተኛ ጥያቄ ከምንም በላይ መንግስትም ህግ ሊገዛው ይገባል። እሳቸውም ህግ ሊገዛቸው ይገባል። ከህግ ውጪ ሌላ ማንም መሳሪያ የለንም። ህግ ከፈረሰ ዜጎች በሰላም መኖር አይችሉም። እኔ ዋስትና የለኝም። መንግስት እኔ መጠበቅ አለበት። እኔ የምንቀሳቀሰው መንግስት አለ ብዬ ነው። ከኔ ጋር በሀሳብ የተለየ ሰው መጥቶ ቤቴ ውስጥ ገብቶ አንተ ነፍጠኛ እየተባለ በአካፋና በዶማ እየተመታ አንተ የቀድሞ ስርዓት ናፋቂ እየተባለ አንገቱ ታርዶ እየተጣለ ህግ አለ ወይ? ስለዚህ የህግ የበላይነት ይከበር፣ ህግን ያስከብሩ። ሁላችንም ለህግ እንገዛ።
እኔም ለህግ ልገዛ እሳቸውም ለህግ ይገዙ ይሄ ጥያቄ በሶስተኛው ጥያቄ እኔ የአዲስ አበባ ህዝብ ጥያቄ አነሳላችኋል የአዲስ አበባ ህዝብ ያለችውን ቆጥቦ ከጅ ወዳፍ ቦና ኑሮ ውስጥ ቆርቆሮ ያቆማት ከተማ ነች ላቡን አንጠፍጥፎ ታሪኩን ትውፊቱን ሀብቱን ያፈሰሰባት ለፍቶ ያቆማት ከተማ ነች አዲስ አበባ የኖሮቹም የመላው ኢትዮጵያ መዲና ነች የየትኛውም ጎሳ ወይም የየትኛውም ስብስብ የባለቤትነት ርስት አለመሆናቸው አምነው እስካሁንም ክፍተት የሰጡትን ክፍተት ይቅርታ ጠይቁላቸዋል ስለዚህ የአዲስ አበባን ህዝብ ገፍተውታልና የደገፋቸው ህዝብ ትላንት ፈንጅ ታክፎ የሞተላቸው ህዝብ ክደውታልና ይቅርታ ጠይቁ ነው ማለት እነዚህ ሶስት መሰልታይ ጥያቄ ጠይቃቸዋል ከሰሙኝም ይሄንን በእናንተ በኩል ከሰሙኝም የራስህን ሐሳብ ብቻ አይደለም የምትገልጸው የወከለህ ታገለለታለሁ እምትለው ህዝብ አለ ምናልባት እንግዲህ በዘር በጎሳ በምን በምን ባለው ሳይሆን ይሄ አዲስ አበባነት እንደውም እንደዚህ ግነት ሆነ እንዴ እስኪባል ድረስ አዲስ አበባ ሰፈር እንጂ ብሄር የለው እስኪባል ድረስ የኖረ ነው አሁን ላይ ግን ከምን ጊዜውም በላይ ስጋቱ አይሏል የባላደራው ምክር ቤት አለው ብሎ የህዝቡን አደራ ተቀብሎ ጉዞ ጀምሯል ምንም እንኳን መንገዱ ቀና ነው ባይባልም አልጋ ባልጋ ነው ባይባልም ብዙ ታውረዶችን እያሳለፈ አለ አሁን የቅርቡን ብናነሳ የጥቅምት ሁለቱን ሰልፍ ለማከናው ተዘጋጅቶ ጋዜጣዊ መግለጫ ሰጥቶ ካጠናቀቀ በኋላ ምንም የተፈቀደ ሰልፍ የለም ሲባል ማንንም ሰው ጉዳት ሊደርስበት ስለማንፈልግ ሰልፉ ተሰርዟል ተብሏል የዛን ዕለት በተመሳሳይ የጠቅላይ ሚኒስትሩን ሰላም ኖቬል ሽልማትን ምክንያት በማድረግ በተለያዩ የኦሮሚያ አካባቢዎች ሰላማዊ ሰልፍ ተደርጓል ድጋፍ ያደረገው ህዝብ የሰላም ሽልማቱ ላይስ ድጋፍ ቢያደርግ ሰልፉንም ቢያከናውንና ጥያቄዎቹን ቢያሰማ ምን ነበረበት ምን አለ ቢፈቅዱ ያሉ ብዙ አሉ እንዲሁም ወፍ በረረም እንዲሁም ያገኘናቸው ሰዎች ይህንን ማጋርተውን ነበርና እነዚህ ሁሉ ባሉበት ቀጣይ መንገዱ እንደስንታየው ባላደራ ውስጥ እንዳለው ቦታ ምንድነው ቀጣይ የትግል ጉዞ እንግዲህ እኛ ምንመረው ቀደም እንዳልኩሽ ነው እውነት ይዘን የተነሳን ሰዎች ነን ይህ ሊሰመርበት ይገባል እውነትና እውነት ብቻ ለእውነት ዋጋን ከፍላለን ብለን በቃል ኪዳን ነው ተማምለን የህዝባችን ቃል ኪዳን ተቀብለን ነው የመጣን የህዝብ ቃል ኪዳን ደግሞ ውድ ዋጋ ብንከፍልም እየከፈልን ማለፍ ባላደረው አሁንም ቢሆን ችግሮቹን እየተቋቋመ ህዝቡ መታገሉ ይቀጥላል ችግሮች ሁሉ ማለት አይደለም ችግሮች አሉ ግልጽ ጦርነት ከታወጀብን ጊዜ ጀምሮ ያደረሽ ስብሰባ እንደናረክ ምናደርግ ደግሞ ከሆነ ውስጥ ገብተው ረብሻ የሚፈጥሩና የሰዎች ህይወት እንዲያልፍ የሚደረግ የመንጋሳሳብ እንዲላከብን በመኪና እየጫነን ይመጣ ነበር የጦር መሳሪያ ይዘው መግለጫ ምንሰጥበት ቦታ ይመጡ ነበር መሪያችን የመግደል ሙከራ ለማድረግ ከፍተኛ ጥቃት ሲፈጸምበት ነበር በእኛ ላይ የማስፈራራት ዛቻ ቤት ለቤት ሳይቀር ከፍተኛ ጥቃት ሲፈጸምብን ነበር ባህር ዳር ላይ ዝግጅት ልናደርግ ስንሄድ ከዛ ወጥመድ ተርፈን መንገድ ላይ መገድ አተመለሱም ተብለን በመንገድ ላይ ይሄድን ያልጠበቅነው አደጋ ተፈጽሞብን ነበር እሱን ቀይረን መንገድ ላይም ስንሄድ እንደዚሁ ሌላ መንገድ ተዘግቶ ከእንደገና ሌላ የመንጋው አሳሳብ እየጠበቀን ነበር ከኛ ውስጥ ያለው በእኛ ማከል ውስጥ ያለው ቀደም እንዳልኩሽ የተነሳን ኡነትን ይዘን ስለሆነ የህዝብን ጥቅም ብቻ ይዘን ስለሆነ የህዝብን ድምጽ ይዘን ስለተነሳ በእውነት ለመናገር እግዚአብሔር አምላክ ከኛ ጋር የእግዚአብሔር ጸጋ ከኛ ጋር ሁሌ ይጠብቀናል ሁሌ ከክፉዎች ይጠብቀናል ከዛ ውጪ ደግሞ ህዝባችን ይጠብቀናል ስለዚህ ህዝባችን ከኛም ይጠብቀን ምንድነው ቀጣይ እንቅስቃሴ ምንድነው አሁን ቅድም አንቺ አነሳሽዋል እንደዚህ እየተጨናገፈ ሰልፍ ስንጠራ እየተጨናገፈ መግለጫ ስንጠራ እየተጨናገፈ ለሌላው ግን በጣም እንደፈለገ የሚፈነጭበት ሰው የሚደበደብበት እድል የሚፈቀድበትን እድል በርግጠኝነት አንቀበለው በርግጠኝነት ቀይ መስመር እናሰምረው እሱ ላይ ቀይ መስመር ያሰመረን ህዝባችን ይዘን የአዲስ አበባ ነዋሪ ይዘን መላው ነው ያገሪቱ ህዝብ በአዲስ አበባ ጉዳይ ላይ ሁሉም ያገባዋል ያገራችን ህዝብ ብቻ አይደለም በመላው ዓለም ያለው ኢትዮጵያ ነው እነሱም ይያገዙ
ያገዙን ነው እዚህ ቦታ ላይ ደረሰው በአገር አቀፍ ከፍተኛ የሆነ ህዝባዊ እንቅስቃሴ እናደርጋለን ከፍተኛ የሆነ የሰላማዊ ትግል እንቅስቃሴ ውስጥ እንገባለን የሰላማዊ ትግል እንቅስቃሴ ዘርፈ ብዙ ናቸው እንደዚህ እንደዚህ ተብሎ አይገለጽም ምክር ቤቱ እየተዋየ እንዳስፈላጊነቱ ወቅቱን የጠበቀ ህዝባዊ እንቅስቃሴ ግን መጥራት ያገል በምርጫ እየተሳተፈት ሰበላችሁ እኛ በምርጫ እንሳተፈ በምርጫ ግን ተሳተፉ ብሎ ህዝቡ ከወሰነ የህዝቡ ምርጫ ነው ህዝቡ የታገልታችሁት ይሄን እንሰበስባለን ባደረሽ አይበቃን ምን አልባት መስቀል አደባባይ ላይ እንሰበስቦ እንችላለን ብዙ ጊዜ ያዲሳ ታሰብም ፍቃድ የተገኘ ከህዝቡ ጋር በሰፊው መድረክ እየተገናኛችሁ አይደለም አው እንግዲህ አሁንኛ ህዝባችን ለማወያየት ፍቃድ ያስፈልጋል ማሳወቅ ነው ለህዝባችን ያሳወቅን እናደርግ ምክንያቱም ይያስፈቀዱ አይደለም ሰው እየገደሉ አሉት ሌሎቹ እኛ ሰው ለመግደል አይደለም እኛ ሰው ለማወያየት ግን እንተቀምበታለን ጎዳናውን እንተቀምበታለን አደራሹን እንተቀምበታለን ይሄንን ደግሞ እንዳስፈልጋል ኮክቴል ሁኔታ ጋር ያያያል በአንጻራዊነት የህዝባችን ጉዳት በሚቀንስ ሁኔታ ውስጥ ምክር ቤቱ እየተዋየ ትላልቅ ህዝባዊ እንቅስቃሴ ማድረጋችን ይቀር የአዲስ አበባን ህዝብ ጥቅም የመላው ሀገራችን ህዝብ ጥቅም ላይ አንደራደር ከማንኛውም አካል ጋር ይሄ በህይወታችን አሲዘን የገባንበት ቀይ መስመር ምን ነው ይሄ ሙሉ ጊዜ ለዚህ እየሰጠ ትዳር ቤተሰብ አለ ያው ሶስት ልጆች አሉ ያው ምን ነገራቸው እንደዚህ ነው ለህዝብ ታገሉ ይያልኩ ነው የስንት አመት ናቸው አንዷ 15 አንዷ 7 አንዷ 2 አመት አሁን ሙስሊም ሆላ ነው ያው እንግዲህ ብዙ እኔ ከነሱ ጋር ብዙ ጊዜ አላሳለፈም እኔ በሌለው ጊዜ እንዳይከፋቸው እና እናታቸው ነች የምታሳልፈው በብዛት ግን ያው ለትግሉ የተሰጡ ናቸው ይረዱሃል እንግዲህ በያስባለሁ ጠያቂዎች እነሱ ናቸው አውሰር ቤትም እየመጣች ሳናም ትልቋም ሁሉ እና እየገባቸው መጥቷል ወደፊት እየገባቸው ደግሞ ሲመጡ ምናልባት እኔ መከተሉን አላየ ከተላሉ ይያምናለሁ ያው መሳሳት የመሳሳት ነገር አባት በተለይ ደግሞ ሴቶች ለአባታቸው ይባላል ይደርስብሃል ብለው ከሚሰጉት ነገር አንጻር ተማጽነው ያውቁ አው ልጅ ይያሉ ብዙ ትንሽ እንትን ይላችም አሁን አንዷ ተልቋ ግን በጣም ትቆጫለችና እንደውም በቃ እኔም ትምርት ጫልሽ እዚ የሰባይ መብታ ማጋጭውና ለምንም ትላለችና ጥሩ ነው እኔም ፈልጎ ይሄን ነው የሚናገር ትውልድ መፍጠን የኔም ነው ይሄ አንዱ ወደ ትግል አትግባ አይደለም ታገሉ መብታችሁን አስጠብቁ የኩልነት ትግል በእናንተ ውስጥም አለ የፍትህ ትግል በእናንተ ውስጥም አለ ይያልኩ ነው መከራቸውና ያው አሁን ትልቋ በደንብ ይጋባታል እና ጥሩ አርጋ ነው እኔን መተቀበለኝ አንተ በመታራመደ ሐሳብ እነሱ ለተጽኖ ተፈጥሯል በጣም ተለያየው በጣም በብዙ ነገር ተጽኖ ይፈጠራል ያው ቤተሰብ የማራሽ ቤተሰቦችሽ ቸገራሉ ቤተሰቦችሽ ይጎሳቆላሉ ቤተሰቦችሽ አባታችን አጣን ብሎ ሰልቤት ሲወልቅ በየሰልቤቱ እየተመላለሱ መጠየቅ የስነ ልቦና ቀውስም አለባቸው አሁን እኔ አራት ወር ከምናም ታሰሬ ሲወጣ ህፃኗ ልጅ አንድም ቀን ቀርጣጣቅ አንድም ቀን እና በሰልቤት አጥር ውስጥ ያያየችኝ እንትን ስትል የሚያሳምም ነገር አለው በማትረዳበት እድሜ አዎ የሚያሳምም ነገር አለው ግን ነገር ግን እኔ አልፌ ለዚህ ልጅ እኔ አገር ጥዬ ማለፍ አለብኝ እኔ ነኝ ባለደው ለዚህ ልጅ እቺ ልጅ አመጣዋት እኔ ነኝ ነገ ጧት ቀውስ ውስጥ ጥያት ማለፍ የለብኝም ከቀውስ መታደግ መቻል አለብኝ አገር መስጠት አለብኝ እና ያንን ሸክም እኔ እየተወጣው እነሱ ደግሞ ያንን እየተረዱ ሲመጡ ምናልባት ነገ ጧት ሸክሙ ሊቀለን ይችላል ሂደቱ ግን ከባድ ነው አስቸጋሪ ነው እንግዲህ ረጅም የትግል ጉዞ አሳልፈሃል አሁንም ከፊት ያለው እስከምን ድረስ ያድርሳል የሚለውን ከባድ ነው እንዲህ ነው ለማለት ግራ በሚያጋባ መልኩ በየሰዓቱ በየለቱ ነገሮች እየተለዋወጡ ግራ ያጋቡን ያሉበት ወቅት ላይ ነው እና የምንገኘው
እንደው ባጣጣለ ምኞትህን እንዲሆን እንመትሻውንም ለኢትዮጵያ መልእክትህን አስተላልፈልና አያይዘ ቀረ የምትለው ነገር ካለ ይሄንኛው መገለጽ አለበት ብትለው ካለ አብረህ እንሽ ያው እኔ ብዙን እንኳን ብየዋለሁ ግን አሁንም መናገርም ፈልገው ኢትዮጵያ ትልቅ ታሪክ ያላት ሀገር ነች። ኢትዮጵያ የብዙ የአባቶቻችን ደምና አጥንት ድምር ውጤት ነች። የጻድቃን ሰማዕታት የትላልቅ የሼሆች ሀገር ነች። የነጃሺ ሀገር ነች ኢትዮጵያ። ኢትዮጵያ በብዝሃነት በሐሳብ ተቻችሎ የሚኖር ማህበረሰብ ያለበት ትልቅ ሀገር ነች። ትልቅ ህዝብ ይዘን ትልቅ ሀገር ይዘን ትልቅ ሐሳብ ግን አጥተን ትልቅ ሐሳብ ግን መዋለድ መቻል አለበት። በዚህ መከራ ውስጥ ነው መዋለድ የሚችል። እስካሁን የመጣንበት የዜሮ ድምር ፖለቲካ ሊያበቃ ይገባል። የሃይማኖት አባቶች ምሁራን ፖለቲከኞች እንደዚሁ ማህበረሰባችን ከዚህ በኋላ ቤት ለቤት መቀመጥ ሊያበቃ ይገባል። አደባባይ መውጣት አለብን። ስለ ኢትዮጵያዊነት ማስተማር መቻል አለብን። ስለ ኢትዮጵያዊነት መደራጀት መቻል አለብን። ስለ ኢትዮጵያዊነት ደግሞ መሰዋት መቻል አለብን። መታሰር ብቻ አይደለም፣ እስከ መስዋዕት እስከ ቀራንዮ መሄድ አለብን። ኢትዮጵያ ለማዳን በዚህ ደረጃ ሁሉም ሰው መምጣት አለበት። ለጥቂት ሰዎች ብቻ ትግሎችን እየሰጠን እያጨናገፈን መቀመጥ የለብንም። ሚሊዮን እስክንድሮች መውጣት አለባቸው። በዛ ሁኔታ ውስጥ ነው ትግል እያሸነፈን የሚመጣው። ሚሊዮኖች ለመብታቸው እስር ቤት እንወድቃለን ማለት አለብን። ሚሊዮኖች ለጥቅማቸው እንሰለፋለን ማለት አለብን። ህዝባዊነትን ማስቀደም መቻል አለብን። ከራስ በላይ ለሌላው ብለን ማሰብ መቻል አለብን። ይሄ ከፍተኛ የሆነ የስነ ልቦና ጥቃት በማህበረሰባችን ውስጥ የደረሰው ላለፉት 30 አመታት የቁልቁለት መንገድ ነው የሄድነው። ግን ጥቂቶችም ቢሆን በዚህ ችግር ውስጥ መውጣት መቻል አለብን። ጥቂቶችንን ያ ሆነን ማለፍ የምንችለው እና ጥቂቶች ተሰባስበን ብዙሃኑን ማሰለፍ እንችላለን። ባላደረው ምክር ቤት እንደ ጥሩ ምሳሌ ወስዷል። እኔና ጋዜጠኛ እስክንድር ነበር ሐሳብን አመጣነው። ሐሳቡ እውነት ነው። እውነትን ደግሞ ሄደን እስቲ ህዝባችን ጋር እንሄዳለን። እውነት ይዘን ሐሳባችን ጋር ሄደን ህዝባችን ጋር ስንሄድ ግን ሺዎች ሆነን ነው የተጠበቀው። ከዛ አደራሽ ውጪ ደግሞ በመላው ዓለም የሚደግፈው በመላው ኢትዮጵያ የሚደግፈው አጀንዳ ሆኗል። ትልቅ አጀንዳ ሆኗል። ሰው ሐሳብ ይዞ ከተነሳ እውነትን ይዞ ከተነሳ ያሸንፋል። እኔ በርግጠኝነት ነው የምነግርሽ ይሄን እንቅስቃሴ መጨረሻ ላይ ያሸንፋል። ማንንም ሰው ያሸንፈው እኛ ሊያሸንፉ ይችላሉ በጉልበት ግለሰቦች፣ ሐሳባችን ግን ያሸንፉት። ሐሳቡ ህዝብ ውስጥ ገብቷል፣ ያሸንፋል። በሚያሸንፍ ሁኔታ ላይ ነው ያለ። እንዳያሸንፍ ግን ህዝቡ ሊጠብቀው ይገባል። ህዝቡ ለዚህ ሐሳብ ዘብ ሊቆም ይገባል። ይሄ ለህዝባችን የማስተላልፈው መልእክት ነው። እኔ በመጨረሻ መናገር የምፈልገው በተለይ አሁንም የእስር ዘመኑ አሁንም የግብ ዘመኑ አላለቀም። ትላንት ዶዶላ ላይ የሆነውን አይተናል። ድሬዳዋ ላይ የሆነውን አይተናል። ናዝሬት ላይ የሆነውን አይተናል። ናዝሬት ላይ የተገደሉ ሰዎች፣ ቤት ለቤት እየተሳደዱ የተገደሉ ሰዎች፣ ገዳዮቹ ሳይያዙ የሟቹ ቤተሰብ ነው እየተያዘ ያለው ወንጀለኛ እየተባለ 300 ሰው 400 ሰው አስረናል ይላሉ። እነማን ናቸው የታሰሩት? እዚህ አዲስ አበባ ፖሊስ ሄዳችሁ ማየት ትችላላችሁ። ባለፈው ጊዜ ለገጣፎ የተከሰተው ክስተት ገዳዮቹ ሳይያዙ አሁን ቅርብ ጊዜ ነው አንድ ሁለት ሰዎች መጡ የተባሉት። በለገጣፎ ጭፍጨፋ ጊዜ ይታወቃሉ የተባሉ ሰዎች። በዛ ኬዝ ግን የገቡት ሰዎች 86 የአዲስ አበባ ልጆች ናቸው። ቂሊንጦ ተከሰው ነው የተቀመጡት። ለገጣፎ ላይ ገጀራ ሲያከፋፍሉ የነበሩ ሰዎች ንግርማ የሚባሉ ሰዎች አሁን ቅርብ ጊዜ ነው በ10 ሺህ ብር ዋስ የወጡት። የአዲስ አበባ ልጆች ግን ቂሊንጦ ነው አሁን እስር ቤት እየተመላለሱ ያሉት። ትላንት ናዝሬት ላይም እየተፈጸመ ያለው ችግር ሰው ወንድሙ ሞቶበት ለወንድሙ ገዳይ ደግሞ ታናሽ ወንድሙ ተጠርጣሪ እየተባለ ነው።
እስር ቤት ተይዟል የሚል ይሄ በጣም በጣም ያሳዝን ሁለት ሞት ነው እየገደሉ ያሉት መንግስትም እየገደለን ያለው ከገዳዮች ጋር ተባብሮ መንግስት በሁለት ነገር ነው የሚገደለን አንድ የህግ የበላይነት ባለማስከበር ይገደለናል ሁለት ለወንጀለኞቹ ጥበቃ በመስጠት ይገደለናል ሽፋን በመስጠት ይገደለናል ይሄ ገመድ ሊበጠስ ይገባል ይሄ ገመድ የማይበጠስ ከሆነ ህዝብ የማይበጠስ አቅም አለው ስለዚህ ህዝባችን ባላደረው ምክር ቤት የሚያስተላልፈውን ማንኛውም ጥሪ በንቃት መከታተል አለበት ህዝባዊ እንቅስቃሴዎች ባላደረው ምክር ቤት ሲጠራ ከጎኑ መሰለፍ አለበት እኛ ለህዝብ ነው የምንወድቀው ከዚህ በኋላ የምንወድቀው ሌላ ምንም ምክንያት የለንም ህዝብ ለሰጠን ቃል ኪዳን ነው የምንወድቀው ስለዚህ ህዝባችን ከየትኛውም ጊዜ በኋላ በፊት ከጎናችን እንዲቆም በዚህ አጋጣሚ ጥሪ አቀርባለሁ እኛ ሰልፍ በነበርንበት ሰዓትም ያሰባችሁን ሰዎች የሚዲያ አካላት በውስጥም በውጭም ያላችሁት ኢትዮጵያ እንደዚሁ መስል ቤት እየመጡ አይዟችሁ እናንተ ጥያቄ እኛ ጥያቄ ነው ብለው የሚያስናኑ ወገኖቻችን የአዲስ አበባ ነዋሪዎች ከተለያየ ክልልም እየመጡ ነበሩ የሚጠይቁን ሰዎች ነበሩ በጣም እኔ ስሜቴ በጣም የተፈተነው ትላልቅ ሰዎች ሁሉ ይመጡ ነበር እናቶች ይመጡ ነበር ትላልቅ ሰዎች ይመጡ ነበርና እንደውም እልህ ይዝሻል ይህን ወኔ ስታየው ምንድን ነው ለዚህ ህዝብ የቱንም ዋጋ ብትከፊ ምንድን ነው የሚያስቆጭሽ ያስብላልና ለእነዚህ ሰዎች ምስጋኔ እንዲደርሳቸው በእግዚአብሔር ስም ጥሪዬን አቀርባለሁ እናንተም እዚህ መጣችሁ እንደዚሁም ደግሞ እስር ቤትን በነበርንበት ሰዓት ድምፅ ለሆናችሁን የሚዲያ አካላት በሙሉ ስማቸው መዘርዘር በቸገርም በሙሉ ግን ሁሉን አክብሮት የተልቅ ነው ወደፊትም ለህዝብ በመናደርገው ማንኛውም ሳትፎ ላይ ከጎናችን ድስቆሙ ኢትዮጵያና ኢትዮጵያዊነትን ለማዳን የአዲስ አበባን ህዝብ ለማዳን ከመጣበት አደጋ ከየትኛውም ጊዜ በላይ ከጎናችን እንድትሰለፉ በዚህ አጋጣሚ ጥሪ አቀርባለሁ አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን